التأثير من برا ولا التأثير؟ سلام سلام ودنا يتكبراتشو بملاوة الممتنورو يتيري رأي عبد سووش عندمنا اللاتشو بنيا للفتاري مسيقن انجريزاري كذبه فيت قالن ده قبان اللاتشو زيد يزنات المتال المبنى برا زاري زيد يزنات متنال انجري زيد ما يتفلقاتش سووش مكوان ده سالاتشو اشي سلامنا اتشون دينا اتشو سلام بيالو بيتيري بيت سووش انديتنا اتشو دينا اتشو انجري بقدم كان ده جبانه هني النادان زير زنات متنال انجلي زير ما يتفلق عشو تمتاني تمتا بس تمتا يوم تقول لايك لايك إيش لايك على بس كي تمتا يوم تقولوا زير دلماي يبغى قوي سوتش تمتا يلا تمتا يلا عشو زير سايو نبى لايك أو ستي نقطة عند ولا سو استار بس كي እንግዲህ እስካሁን ብዙ ሰዎች ጠይቃችሁኛል ስላልመለስኩላችሁ ዜሌት ነች ያላችሁ ብዙ ጊዜ ነው እንግዲህ እኔና ዝር ከተለያየን ሁለት አመታችን ነው ሁለት አመት ማለት አዎ ከሁለት አመት በኋላ እንግዲህ ዛሬ ስለተገናኘን በዛውም ደስ ብሎኛል እንግዲህ ያልመለስኩት ምክንያት ደግሞ አጋጣሚ እንደምታውቁት ኢትዮጵያም ነበርኩ በኢትዮጵያ ነገር ብዙም እና አብቻውን ባይ ወራም እዚህ አዎ ትንሽ ከበድ ስለሚል አሁን ይጀላችሁ መጥቻለሁ እኔም ማሳቤ ነበር ይሄ ነው ማለት ነው ሁሌም በኮሜንት ወይ ደሞ አለች ለናነች ብዬ በእንትን ባልናገርም ባካል ለምን ይጀላችሁ መጥቻልናገርም ብዬ ነበር እስካሁን ዝም ያልኩት አሁን ይጀላችሁ ስለመጣው ዜዳለች አሁን በላይክ ተቀበሏት አዎ ዜድ ተምጣ ተምጣ እሺ እስቲ እንታ የድን ያላችሁ እስኪ ዘዲ ያላችሁ ቻፈርኒ ሞራን የለም እስኪ አሃ ማጣሽ ይዳን እንዴ እኔ ዳምጣ ነው ዘንድ ለዘራት አዚህ ዳምጣት ሚዚየ ስለሆነ ሚዚየ ነው አዝሎ ያለው አዎ ሚዚየ ነው አዝሎ የሚያመጣና ስለዚህ እኔ ልሄድና አዝራ ዳምጣት እስከዛዋ ላይክ ይገጫችሁ ና ዜድ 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 እንግዲህ እኔም ከጥያቄ እንግዲህ ነፃ ይሆናል ማለት ጥያቄ ብዙ ጥያቄዎች ነበሩ ደንበኞቹ ወይም በወዳጆቹ አሁን ጥያቄያችሁ መልስ ያገኛል ማለት አዎ ደሞ በብዛት አብዛኛው ላይ ኮሜንት ማየው ነገር የምገርመኝ ነገር ነበር ምን ይላሉ ያስከኛል ብቻ ምንም ቴድና ዘርኮ ተራይቷል ምናምን የምሉ ሰዎች ነበሩና እኛ አልተለያየ ነው በቦታ ነው እንጂ በልባችንና ጊዜ ደግሞ ያገናኛል ያራርክህ መልሶ ስለሚያገናኝህ አዎ በመራራቅ ተለያየ ይባልም ተፋታ ማለት አይቻለም አይደለም አዎ ይኸው የሰው ሀገር ስለሆነ ይሄ ደግሞ አዎ የሰው ሀገር ነበር ተፈትሹ ተያዘ ኢትዮጵያ ገባ በእንደዚህ አይነት ችግሮች ስለሆነ አሁን ቴድና ዜድ አብረው ናቸው አብረንን እንደዚህ አይነት ወሬ ለምታወሩ ሰው ይደግሙ አዎ አልተፈታንም ምክንያቱም አይፈቱም አንፈታ መቼ ኦኬ እና ምዚው አዝናምጣት እንጂ እሺ ታዛዥ ታዛዥ ነኝ አይሆን ግን ገና በርሳት ድርስ እየሳቀች ነው እየሳቀች መጣች እየሳቀች መጣች እንግዲህ ነው ነው መሳቀው ዳሊስ ኪጂ ገባች አቦ ዜድ ገባች ሰላም ሰላም ወደ ተመልካቾቻችን እንዴት ናችሁ እኛ በጣም ሰላም ነን እግዚአብሔር ይመስገን ጠፍቻለሁ ምን ነበር አሁን መጥቻለሁ አሁን መጣለች እንግዲህ እኛም አለን ይኸው ዜድ የት ነች እያላችሁኝ ስለ ነበር ከኢትዮጵያ መጥቻለሁ እናንተስ እስቲ ለኔ ላይክ ለእናንተስ ባካ ለማላሳያችሁ ቢይ
ከኢትዮጵያ ድረስ መጥቼው ከመጣው ገና ሁለት ሳምንት ነው። አዎ እንዴት ለእናንተ ለማሳየት በጣም ጓጉቼ ስለነበር ገና ውስጥ ትንሽ ቋሳል በላ መንገሪ ገና ባርተኛ እንደሆነ አዎ ገና ባርተኛ ሆነም እንግዲህ እናንተ እንግዲህ ሁለት አመት ሙሉ ነበር ስቴጅ ላይ ነበርኩ። ያ ጥያቄ ደግሞ አሁን መልሳለሁ። ያ ጥያቄ ደግሞ አሁን ሰላም አጣውላችሁ በጣም ደስ ብሎኛል። አርፋለሁ ከእንግዲህ ማንንም ጠይቀኝና አንቺስ ምንድን ነው አናፈክሻቸውም እንዴ? በጣም ነፍቻለሁ። አና ታዲያ ለምን አክሲያ ያው ዘራዘር ደስ ብሎኛል። ታጋብሽ ሳባ ተገናኘን። ባየር ላይ ሁንልኝ። ባየር ላይ ተስማችኋል? ምን ያው እሺ አያችሁታ ያት ዘድ እንግዲህ ዘድች ነች እንግዲህ ከእንግዲህ አንጠፋም በየቀኑ ባይሆን ከሁለት አመት ቢያንስ ከሁለት አመት ምናምን በኋላ ባልና ሚስቶቹ ተገናንተዋል ማለት ነው። ስሚ በብዛት እንግዲህ ቴዲና ዘድ ተፋቷል ይላል ነበር። አንቺ ስንት ያጫውልሽ? አልተፋታም ነው ቦታ ነው ያረጋጋቸው እንጂ ፍቺ የለም። በቃ እንግዲህ እንደዛ ከሆነ አሁን የነሱ ፋንታ ለነሳል። አዎ ይሄማ ግድ ነው አይደል እንዴ? አዎ ሚዚ ያለል የእናንተ ስለሆነ ነው እዚህ ተጣውት። የኔማ ሌላ ቦታ ነው የእናንተ ነው የደንበኞች ማለት እና ምንድነው ቀና ብዬ እንጂ አልግሬ ታፈረና በቃ ሳክሳን ወድ ስቃለው በግድ እ ምን እንደረ ደስታው እኮ ነው። አሁን ምንድነው በጣም አንቺ ምናፍቆኛል ኒ ምናም ያሻል ነበር እንዴ? ለምንድነው በዛ አርገሽ ሰላምታው ምንም ማታቀርብላችሁ ወይስ ካሜራ ውስጥ ትቀርብ ነው እንደዚህ? እንዳልስ ሆነ ቢል አሁን ለምናገር ከካሜራ በፊት በቃ ናፍቆኛ ነች ነው ቪዲዮ ምሰራው ምናምን ሰላም ላችኋለሁ ያለች ነበር። አሁን ስትመጣ ያው ኮምባላም ፋስ ለማልጠፋ ያው ፍራሳ በዛ አጋጣሚ ደግሞ እንግዲህ አዳንም አዲስ ዩቲዩብ እንደከፈተ ታውቃለሽ። የኛ ቤተሰቦች የኔ ቋታውት ስለማትወዲ የዘርም ትወዷት ሰብስክራይብ አድርጉት። ዩቲዩብ ቻናል የመጀመሪያ ኮሜንት ላይ ሊንክ አስቀምጥላችኋለሁ እየገባችሁ ሰብስክራይብ ማድረግ አይዞ በርታ በሉኝ። ከዚህ በኋላ ማንጠፋ በጣም ደስ ብሎኛል ለሰላገኘዋት። ከሁለት አመት በኋላ እንግዲህ በጣም ሩቅ ጊዜ ነበር ያሞኔም ከባድም ነበር እሷም ወደ ሀገር ትገባ ነበር እንግዲህ እኔም የመጣሁት በጦርነት ምክንያት ስለሆነ ያሞኔም ተገናኝተናል። ስለተገናኘን ደግሞ ፈጣራችን ከልብ ነው እናመሰግነው። የኔ መምጣት አውቃችሁ በተለያዩ ሚዲያዎች በመሰንጀር በስልክ ስትጠይቁኝ የነበራችሁ ጓደኞቼ በጣም አመሰግናለሁ ከልብ አመሰግናለሁ ማለት ነው። እና እንግዳ እንጠፋም አለን በድጋሚ አለን የመጨረሻ ምታያቸው ካለሽ ያው እንግዲህ ምንም ምላቸው የለኝም ከምባላል ጣፋም አለው አለው አዳነስ እንትላችሁ ነገር ይደ ያው በመገናኘታችሁ ደስ ብሎኛል። የሰው ልጅ ሲራራቅ ይከብዳን ሲገናኝ አብሮ ሲሆን ደሞ ደስ ይላል እና እኔም ደስ ብሎኛል እንኳን ደስ አላችሁ ለማለት ፈልጋለሁ። አሜን ከማብሩ ልሳለ እንግዲህ ጓደኛዬ ከጎኔ ስለነበርክ ከልብ አመሰግናለሁ። ያው ወንድ ተመልካቾቻችን እስካሁን ስለጠየቁን ነበር ለቴድም ለኔም በተለያየ አንቦክስ ላይ ስለጻፉልን ነበር እናመሰግናለን። ካሁን በኋላ አልጠፋም እሱም አይጠፋም ማለት በተለያዩ ሚዲያዎች ዝግጅት ነች አቀርብልን ያላችሁ የነበራችሁ ጓደኞች እናመሰግናለን። ከእንግዲህ አልጠፋም። ቪዲዮ ከወደዳችሁት ላይክ ሼር ሰብስክራይብ ማድረግ ተሰውኑ። በመጨረሻ ደግሞ ያዳነ ጓደኛዬ ዩቲዩብ ቻናል በመጀመሪያ ኮሜንት ላይ ሊንኩን አስቀምጥላችኋለሁ እየገባችሁ በተሰሙ ነው እንወዳችኋለን ባይ።